እና ለማን ነው የምናገረው? ለማን ነው የምናገረው? ጉብ ለማን ነው የምናገረው? ክርስቲያኖች አለቁብን በቃ። ስንት ጊዜ ነው እንግዲህ እኛ በቃ ከአቅማችን በላይ ነው በቃ። ማን ነው የሚፈርደን? ማን ነው የሚመለከተን? እቺ ሀገር ማን ነው የሚያያት? በቃ ማን ነው ሰው ያላት? ማን ነው የሚመለከታት? ማን ነው የሚቆረቆርላት? ማን ለማን ነው አቤት የምንለው? ከእግዚአብሔር በታች ሰው ነበር የሚጠብቀን። እግዚአብሔር ያዘዘው ሰው አለ ብለን ነበር። በቃ ተጎናችን ማንም የለንም። ወገኖቻችን አለቁ። ይኸው የምትመለከቱት ነው። ይኸው የምትመለከቱት ነው። ክርስቲያኖች ናቸው ያለቁት። በቃ ቤተ ክርስቲያን መጥተው ለመሳለም፣ ፈጣሪያቸውን ለመማደር፣ ፈጣሪያቸውን ምሕረት ለመጠየቅ ጠብቀኝ፣ ደህና ያሳደርከኝ፣ ደህና አውለኝ ብለው ቅዱስ ጊዮርጊስን መጥተው ለመማጸን ነው የመጡት። ይህ ሁሉ ህዝበ ክርስቲያን ማለቅ አለበት። ለማን ነው የምንናገረው? ህዝበ ክርስቲያኖች እስቲ እናንተ ራሳችሁ አንዴ ሳፎር ሲሰማ ምን ይላል ዛሬ ሰማዕቱ ጊዮርጊስ ሲሰማ ምን ይላል ዛሬ ይምረሃነ ክርስቶስ ሲሰማ ምን ይላል ዛሬ አባ ሳሙኤል ሲሰማ ይላል ዛሬ የአርዮስ ልጆች ዛሬም ቢነሱ እንክርዳድ ሆነው ደጁን ቢወርሱ ያስነሳላታል ሰው እንደገና የወላድ መካን ነች ሆነችና የወላድ መካን ነች ሆነችና